ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንደምን አችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። በዛሬው ቪዲዮአችን ደግሞ ስለ ባል አይነቶች በኢትዮጵያ በተለይም በሀገራችን ላይ ያሉ የባል አይነቶች እነግራችኋለሁ። ምናልባት ይሄንን መረጃ እንግዲህ ከተለያየ ድረገጽና መጽሐፍት ላይ ነው ሰብስቤ ያመጣሁት። ምናልባት ከነዚህ እኔ ከምጠቅሳቸው አይነት የባል አይነቶች ውጪ ሊኖሩ ይችላሉ። ነገር ግን እኔ ያሳመነኝና እኔ የሚያምንኩበትን ነው ወደ እናንተ ላደርሳችሁ ያሰብኩት። እንግዲህ ሰው ልክ እንደ መልኩ ልክ እንደ አሻራው ባህሪውና አስተሳሰቡ እንዲሁም ደግሞ ለቤተሰቡ እንዲሁም ደግሞ ለሴቶች ያለው አመለካከት ይለያያል። በዚህ ቪዲዮ ላይ እንግዲህ የባል አይነቶች እነግራችኋለሁ። የመጀመሪያው የባል አይነት ልክ የወንድ ላጤ አይነት የምንለው ወንድ ላጤ ማለት ምንድን ነው? ሳያገባ በብቸኝነት ፍቅረኛ ይዞ ልጆች ላይ ሳይኖረውም በብቸኝነት የሚኖር ወንድ ነው። ይሄ ወንድ እንግዲህ የቤቱ ይገባል፣ ያድራል፣ ይወጣል፣ ስራ ይሄዳል። ከዚህ ውጪ እንግዲህ የቤት ውስጥ የራሱ የሆነ ኃላፊነትና እኔ መስራት አለብኝ ብሎ የሚያምንና የሚያደርጋቸው ብዙ ነገሮች የሉም። ውጪ ምግብ ሊመገብ ይችላል እና ባችለር የሚባሉ ወይም ደግሞ ወንድ ላጤ የሚባሉ ባለትዳሮች የወንድ አይነቶች ምንድን ናቸው? ልክ እንደ ወንድ ላጤ የሚኖሩ ነገር ግን ሚስት ያላቸው ልጁ ያላቸው ባሎች ናቸው። በሁለተኛ ደረጃ ላይ ደግሞ የሚቀመጡት አሲዲክ የሚባሉ ባሎች ናቸው። በነገራችን ላይ አሲዲክ የሚባሉት እስከ አሲድ መድፋት ድረስ የሚደርሱ በሴት ላይ አይነት ወንዶች ናቸው። እነዚህ ወንዶች እንግዲህ ስሜታቸው የሚወጣ የሚወርድ በጣም ተናዳጅ እንዲሁም ደግሞ ሙዳቸው የሚቀያየር እና አደገኛ የሚባሉና የሚፈሩ ወንዶች ናቸው። እነዚህ ወንዶች እንግዲህ ሚስቶቻቸው ኢቭን ልክ እንደ ጦር ነው የሚፈሯቸው። እነዚህ አይነት ባሎችም ይገኛሉ። በሶስተኛ ደረጃ ላይ የሚቀመጡት የባል አይነቶች ደግሞ ይሄ ሴቶችን ልክ እንደ ባሪያ አድርገው የሚቆጥሩና ራሳቸው እንደ ንጉስ አድርገው የሚያስቡ ሴት ልጅ ልክ የጎኑ ክፋይ መሆኗን ረስቶ በባርነት እሱ እንደ ንጉስ እሷ እንደ ባሪያ አድርጎ የሚኖር አይነት ወንድ አለ። እነዚህ ሶስተኛ ደረጃ ላይ የሚቀመጡ ናቸው። አራተኛ የባል አይነቶች ደግሞ ደረቅ ባሎች ይባላሉ። ደረቅ ባል ምንድን ነው? አይናገር፣ አይጋገር፣ ምንም አይነት ነገር ደስ የሚል ነገር የሌለው ነገር ግን የሚያወራው ነገር ሁሉ ቀጥታ የሚያወራ ምንም አይነት የሚያስደስት ወይም ደግሞ የሚያስቅ ያልሆነ ማለት ነው። በነገራችን ላይ ሴቶች የሚያስቃቸውና የሚያዝናናቸው ወንድ ደስ ይላቸዋል። በተገኘው አጋጣሚ በተገኘው ንግግር በሙላ የሚያስቅና የሚያዝናናቸው ፈታ የሚያደርጋቸው ወንድ ይፈልጋሉ። እነዚህ አይነት ወንዶች ደረቅ የሚባሉ ወንዶች ግን እንደዚህ አይነት ባህሪ የሌላቸው ነው። በስድስተኛ ደረጃ ላይ የሚቀመጡት ደግሞ ፓናዶል የሚባሉ ፓናዶል ላይ ይጣታላቸው። ፓናዶል የምንፈልገው ለምንድን ነው? ህመም ለማስታገሻ ወይም ደግሞ በችግር ጊዜ የምንጠቀመው የመድኃኒት አይነት ነው። እነዚህ አይነት ባሎች ደግሞ ምን አይነት ናቸው? ሴቶችን ለችግራቸው ጊዜ ብቻ የሚፈልጓቸው ማለት ነው። ብዙ አይነት ችግር አለ እንግዲህ እንደሚታወቀው፣ ከወሲብ ጋር የተያያዘ ነገር አለ፣ ከገንዘብ ጋር የተያያዘ ብቻ በእሷ ላይ አድቫንቴጅ መምታት የሚፈልግ ወንድ ነው። እንደዚህ አይነት ወንዶች እንግዲህ ከሚስታቸውም ለችግራቸው መፍቻ ብቻ የሚፈልጓት ናቸው። በሰባተኛ ደረጃ ላይ ደግሞ የሚቀመጠው ፓራሳይቲክ ሀስባንድ ወይም ፓራሳይት በነገራችን ላይ ጥገኛ ማለት ነው። ልክ እንደ ወስፋት እና እንደ ኮሶ ያለ አይነት ማለት ነው። እነዚህ በሰው ልጅ ላይ ጥገኛ ሆኖ የራሳቸውን ምግብ ማምረት የማይችሉ የሰው ልጅ ከሚያገኘው ከተጣራው ምግብ ላይ የሚጠቀሙ ናቸው። እነዚህ አይነት ወንዶች ምንድን ናቸው? ቁጭ ብለው ሴቶች ወይም እህቶቻችን በተለያየ ሀገር ተሰደው የሚያመጡትን ገንዘብ ወጥተው ወርደው የሚያመጡትን ገንዘብ ሙልጭ አድርገው የሚበሉ ሴቶችን ባዶ እጃቸውን የሚያስቀሩና በሴት ልጅ ትከሻ ላይ የሚኖር ሌዚ የሆነ ወይም ደግሞ ሰነፍ የሆነ ወንድና ሴትን ለገንዘብ ብቻ የሚፈልጋት አይነት ወንድ ፓራሳይት ባል ይባላል። በስምንተኛ ደረጃ ላይ የሚቀመጥ የባል አይነት ደግሞ ይሄ ቤቢ የሆነ ወይም ደግሞ ህፃን የሆነ ማለት ነው። ህፃን ልጅ ብቻውን በራሱ መኖር አይችልም፣ የግድ ቤተሰቦቹ ያስፈልጉታል። ስለዚህ እንደዚህ አይነት ወንድ ደግሞ የልጅ ባህሪያ ያለው ኃላፊነት የማይወስድ ውሳኔዎችን ብቻውን የማይወስን ውሳኔ እሷ እንድትወስንለት 100% የሚጠበቅ ውሳኔ 50-50 ሊወሰን ይችላል። ነገር ግን ሁሉንም ውሳኔ የእሷን የሚጠብቅ ሲሆን ይሄ ህፃን ባል የሚባለው አይነት ነው። ሌላው ልክ ራሱ እንደ ቱሪስት የሚያስብ ባል አይነት አለ። እንደ ቪዚተር ወይም ደግሞ እንደ ጎብኚ ማለት ነው። ይህ ባል እንግዲህ አልፎ አልፎ ነው ቤት የሚመጣው።
በፊልድ ያመካኘ በተለያየ ሁኔታዎች ያመካኘ እቤት ወይ ለማደር ነው የመጣው ማታ ሲመጣ ልጆች ተኝተዋል ወይ እሷ ተኝታለች ደክሟታል ከዚህ ውጪ ምንም አይነት እቤት ውስጥ እንግዲህ የሚያደርገው ኃላፊነት የሚወስደው ነገር አይኖረው ለቤት የሚያስፈልጋቸው ይሰጣል እንዲገዙ ይረዳል ከዛ ውጪ ግን እቤት ውስጥ ያለውን ኃላፊነት መውሰድ የማይፈልግ አይነት የባል አይነት ነው የመጨረሻው የባል አይነት ደግሞ በጣም አሪፉና ቆንጆ የሚባለው የባል አይነት ነው እሱም ተንከባካቢ ባል የምንለው ነው ይሄ አይነት ባል እንግዲህ ሚስቱን ይንከባከባል ሚስቱን ያፈቅራል ለቤተሰቦቹ የሚገባቸውን ያሟላል የቤተሰቦችን ስሜት ፍላጎት ሁሉ ነገር ፍቅር ይሰጣቸዋል ከዚህ በተጨማሪም ደግሞ ከዓለማዊ ነገር በተጓዳኝ መንፈሳዊ የቤተሰብን ኃላፊነትም የሚወጣ ለቤተሰቦቹ የሚጸልይ ለሀገር የሚጸልይ ለሁሉም ሰው መልካም ለጎረቤትም መልካም የሆነ የባል አይነት ነው እንግዲህ ዋናው ነገር ይሄን አይነት ባል እንዲኖረን እንጸልያለን እንዲኖራችሁ እንመኝላችኋለሁ በእነዚህ እንግዲህ በባል አይነቶች ላይ ሀሳብ አስተያየት ካላችሁ ኮመንት ስጡኝ ሰብስክራይብ ማድረግ አትርሱ ስላዳመጣችሁኝ አመሰግናለሁ በሌላ ቪዲዮ እንገናኛለን